ለአበሻ ባንድ ባካችሁ ለአበሻ ባንድ መጀመሪያ ውድ ጊዜያችሁን ሰውታችሁን የመጣችሁ ተከበረ ምስጋና ለእናንተ ይገባል። እንኳን ደህና መጣችሁ እናንተ። እንዴ ሁሉ ነገር ሰላም ነው? ካሜራማኖች እንዴ አንተ ሰው ቆንጆ አለ እንዴ እዚህ ውስጥ? እኔ እንትቱ እንዲ ዞሯል እንዴ? እስቲ ወደዚህ ቀረጽ አይሆንም እንዴ ሄፊት? ካሜራማን ኦኬ ነው? አዎ እኛ ካገባን በኋላ በቃ ይሄ ግን እንዲውሎ በዚህ በኩል አሁን ኤዲት ሲደረግ እርግጠኛ ነኝ የሆነሽ ልጅ ጸጉር ነው የሚገባው ማለት ነው። ለማንኛውም ለቃብላችኋል ካሜራማን ዝግጁ ናችሁ? ዋው ለካሜራማኖች ለኢንኮም ስቱዲዮ በአጠቃላይ እስኪ ምስጋና ይገባል። ዋው ወጣቶች ናችሁ በአብዛኛው ማየው ወጣት ነው። ወጣት የነብር ጣት ፕሮግራም ወጣት ነው ማለት ነው። ስንት ነው እድሜ? ፊት ግን የ41 ድምጽህ ራሱ ያስታውቃል የ41 እንደሆነ። 21 አባባልህ የ41 ነው። በነገራችን ላይ ከሆነ ጓደኞቻችን ጋር ስናወራ አንደኛው እድሜውን በጣም ለማሳነስ እኔ እኮ ኢህአዴግ ሲገባ ታዝዬ ነበር አለ። አንደኛው ምን ቢል ጥሩ ነው? ሰክረ ነው የታዘልከው? ሰክረ ነው በጣም ተመችቶኛል። አንዱስ በጣም ራሳችን ለማሳነስ የምናደርገው ነገር አለ አይደለ? እንዲህ ሲያወሩ የእድሜ ነገር ለምን እንደምንዋሽ አይገባኝም። እኔን ጨምሮ እኔ አሁን ስታዩኝ ይህን ሾ ከጀመርኩ 5 ዓመቴ ነው። በ25 ጀመርኩ አሁን ስንት ሆኗል? 27 ዓመቴ ነው አይደል? እንዲህ ነው መታሰብ ያለበት እድሜ ላይ። አማክሩኝ እኔን የእድሜ ነገር ካለ። አይ አንዱ እኔ አለ በ1986 11ኛ ክፍል ነበርኩ አለ። ጓደኛውን ቢለው ጥሩ ነው ብዙ ጊዜ ደግመሃል ማለት ነው። ብዙ ጊዜ እድሜ መዋሸት የለበትም። ለማንኛውም ሴፉ ቤቤስ እድሜ ይስጠን ገና እንቀጥላለን። እድሜ ለሁላችሁም እድሜ። ከሀበሻ ባንድ መሸጋገሪያ በኋላ እንመለስበታለን። ሀበሻ ሞቅ አድርጉት እስኪ። አዎ